ጥያቄዎች ጠይቃለሁ። አምስቱንም ከመለስክ 200 ብር ተሸላሚ ትሆናለህ። እሺ። የመጀመሪያው ጥያቄ ለጠላ ተጠመቀ ካል ለጠጅ ምን እንላለን? ለግብ? ለጠላ ተጠመቀ ካል ለጠጅ ምን እንላለን? ይሄን ካላ ያቀርብ። እሺ፣ ሌላ ጥያቄ ልጠይቅ። እሺ። የአንበሳ ልጅ ምን ይባላል? የአንበሳ ልጅ ምን ይባላል? በት በእንግሊዘኛ ማለት ይችላል? እሺ በል። ይሄን ምን ካናል አልታውስ። የአንበሳ ልጅ ካናል ሞክር። ምስሉን ከበለስክ 200 ብር ተሸላሚ ትሆናለህ። እሺ። እሺ፣ የመጀመሪያው ጥያቄ ለጠላ ተጠመቀ ካል ለጠጅ ምን እንላለን? ተጣለ። ተጣለ። መጀመሪያውን አግኝተሃል። ቀጣይ አራት ጥያቄዎች ይቀሯል። እነሱ ከመለስ 200 ብር ተሸላሚ ትሆናለህ ማለት ነው። እሺ። እሺ፣ ይሄ መዳፍ ከተባለ ይሄ ምን ይባላል? ይሄ መዳፍ ከተባለ ይሄ ምን ይባላል? ይሄ መዳፍ ከተባለ ይሄ ምን ይባላል? እንጃ፣ ይሄኛው ግራ ላይ ብቻ ትንሽ ግራ ላይ። ያው እኛ ይሄን መዳፍ ስንለው እኛው ብዙ ግልባጭ እጃችን ያው የላይኛው ሰነታችን ቆዳ ነው። ምን ሌላ ቆዳማ እጣታችን ይሄና ይሄ መዳፍ። አዎ እያየቀየረልኝ ይሄኛው ትንሽ ተጠራለ እንጃ ብቻ አላገናዘብኩት። የምስል መስኮት ምንድነው? የምስል መስኮት ማለት ያው በአንድ ሰው እይታ የሚታይ ማለት ነው። የምስል መስኮት ይሄን ብቻ ትንሽ አልቻልኩት። አንድ ቀየር። በድሮ ጊዜ እንደ ስለታማ ነገር የሚጠቀሙበት ድንጋይ ምን ይባላል? ባርጩማ። እስቲ ሞክር። እንደ ስለት የሚጠቀሙበት ድሮ ድንጋይ እንደ ባርጩማ። ባርጩማ መቀመጫ። ይሄ እንደ ድንጋይ ነገር ደግሞ መልሱ ባልጩት ነው። አላገኘኸውም? የመጀመሪያውን ብቻ ነው ያገኘኸው። ላመሰግናለሁ። ችግር የለም። እሺ፣ ለጠላ ተጠመቀ ካልን ለጠጅ ምን እንላለን? ተጣለ። መጀመሪያውን አግኝተሻል። ቀጣይ አራት ጥያቄዎች ይቀርሻል ማለት ነው። የአንበሳ ልጅ ምን ይባላል? ደቦል። አግኝተኸዋል። ጎበዝ። እሺ፣ ይህንኛው የእጅ ክፍላችን መዳፍ ካለው ይህንኛውስ ምን ይባላል? ይሄኛው መዳፍ። ሌላ ሞክር። እሺ፣ ኢቢኤስ ሲተነተን ምንድን ነው? ኢቢኤስ ሲተነተን ኢትዮጵያ ብሮድካስት ነው። ቢ ቦርድ ሲካት ብሮድካስት ኢቢኤስ እስ ነው እንዳያሽ። እሺ፣ እናመሰግናለን። ሁለት ጥያቄዎች መልሳችኋል። እሺ፣ ዜቃሉ አምስቱን ከመለስ ተለብቶ ትችላል ትራል። የመጀመሪያ ጥያቄ ለጠላ ተጠመቀ ካል ለጠጅ ምን እንላለን? ተጣለ። የመጀመሪያውን አግኝተሃል። አራት ጥያቄዎች ይቀሯል። የሪብ ቆብ ምንድን ነው? የሪብ ቆብ። የሪብ ቆብ። የሪብ የሪብ ቆብ አታውቀውም? ሞክር። አላውቀውም። እኔ 100 ብር የሪብ ቆብ። እሺ፣ አምስት ጥያቄዎች እጠይቃለሁ። አምስቱን ከመለስክ 200 ብር ተሸላሚ ትሆናለህ። እሺ። ለጠላ ተጠመቀ ካልን ለጠጅ ምን እንላለን? ለምን ለጠላ ተጠመቀ ካልን ለጠጅ ምን እንላለን? ተበረዘ። እና ለጠላ እንትን ለጠላ ተጠመቀ። ለጠላ ነው ተጠመቀ የምንለው፣ ለጠጅ ምንድን ነው? ይለፈኝ። ሌላ ቀጥ። እሺ፣ ያ ጥያቄ። የአንበሳ ልጅ ምን ይባላል?
አረ ከባድ ነው ቆንጅት ይብራብኝ ያንበሳች አላቆ አላቆ ከበደኝ ያንበሳች ይባላል ኩሽ ይባላል ሻምስ ያቄ ጠቃቸዋለሁ አምስቱን ጥያቄዎች ከመለሳችሁ 200 ብር ተሸላሚ ትሆናላችሁ የመጀመሪያው ጥያቄ ለጠላ ተጠመቀ ካልን ለጠጅ ምን እንላለን ተጣለ አግኝታችሁ የሪብ ቆም ምንድን ነው የሪብ ቆም አትስከረ ይሩ ትራስቶስ ያሪቆ ይቅር ታላቅ አታቁ ሻንተስ አ ምንም አላቀ ይሩ ቆም አታቁ አትስተውስ የመጀመሪያው ጥያቄ ይሄ መዳፍ ከተባለ ይሄ ምን ይባላል ይያገኝ ይሄ መዳፍ ከተባለ ይሄ ምን ይባላል ይሄ መዳፍ ይሄ ገላ ነው ገላ ሞክር ይሄ ገላ ነው ይባላል ይሄኛው መዳፍ ነው ይሄ መዳፍ ነው ይሄኛው ደግሞ ገላ ቃሪያ ጥፊ የምስል መስኮት ጥላ ነው የምስል መስኮት ወክር ጥላ ወይም መስተዋት አይደለ እስቲ ያቄ ጠቃቸዋለሁ አምስቱንም ከመልሳችሁ የ200 ብር ተሸላሚ ትሆናላችሁ የመጀመሪያው ጥያቄ ለጠላ ተጠመቀ ካልን ለጠጅ ምን እንላለን? እሺ ጥያቄ ቀይራለሁ። እሺ ያንበሳ ልጅ ምን ይባላል? እንትን ደቦል። ደቦል የመጀመሪያውን አግኝታችኋል? አራት ጥያቄዎች ይቀራችኋል። ከመልሳችሁ የ200 ብር ሽልማት ትላላችሁ ማለት ነው። እሺ በድሮ ጊዜ እንደ ስለታማ ነገር የሚጠቀሙበት ምን ይባላል? እንደ ስለታማ ነገር የሚጠቀሙበት እንደ ጺማቸው የሚላጩበት እንትን ይሄ ምንድን ነው? ሞክር አንተ አትሞክር ጌታዬ እ ስለታም ነገር እንግዲህ ገጀራ እንደ ስለታማ ጽማቸው እንላጩት በገጀራ ሁነት ላቅ ነበር ገጀራ እሺ አላገኛችሁት መልሱ እንደዛ አይደለም መልሱ ባልጩት ነው ባልጩት ነበር ልክ ነው ስሙ ጠፍቶኝ እንጂ ባልጩት አተጠመቀ ካልን ለጠጅ ምን እንላለን ተጣለች እሺ የመጀመሪያ አግኝታል አራት ጥያቄዎች የቀሩት ይሄ መዳፍ ከተባለ ይሄ ምን ይባላል የእጅ ጫንቃ አዎ ይሄንኛው መዳፍ ይሄ የእጅ ጫንቃ አዎ አይደለም እሺ እሺ ሞክር የእጅ ሙሉ ሙሉ ማ እጅ ነው ስሙ እና
ይሄን ምን ነው? ይሄ መዳፋችን ነው። አይ መዳፍ ነው። ይሄ የእጅ ጫንቃ ነው ምን ልውኛ? አዎ አይደለም። የእጅ ቆዳ ቆዳ? አዎ ሙሉ ነው ቆዳ ያለው። አይ እንግዲህ እዚህ ጥያቄ ልቀይር። እሺ የአንበሳ ልጅ ምን ይባላል? የአንበሳ ግልገል። የአንበሳ ግልገል ግልገል አይደለም። እስቲ ሞክር። ግልገል ይበቃ? የአንበሳ ልጅ የአንበሳ ልጅ ጥያቄ ራሱ እኮ ደዛ። የአንበሳ ልጅ ምን ይባላል? የአንበሳ ግልገል ነው የሚባለው። የአንበሳ ግልገል? የአንበሳ እንቦሳ። እንቦሳ? እንቦሳ? የአንበሳ የአንበሳ ጥጃ። እሺ የአንበሳ ሌላ ጥያቄ። እሺ የምስል መስኮት ምንድን ነው? የምስል መስኮት run አምስት ጥያቄ ጠይቃለሁ። አምስቱን ከመለስ ከ200 ብር ተሸላሚ ትሆናለህ። የመጀመሪያው ጥያቄ የፊተኛው የጀርባዎቻችን መዳፍ ይሏል። የፊተኛው ምንድን ነው? ይሄኛው? ያ አይበሉባ ይባል። አይበሉባ የዘራ ታግንታ ተናጋሪ ማውስ ማንት ባራች ፓሮት ወይም በእኛ ቋንቋ በቀቀን ፓሮት አግንታ ሀዋል። ሁለት ጥያቄዎች መልሳት፣ ሶስት ጥያቄ ይቀራል። 100 አልቶስ። እሺ እባብ ሲያረጅ ቆዳውን ይቀይራል። ካውሃት ደግሞ ላባውን የሚቀይር ማን ነው? ንስር ይግል ያገኘ ሆነው ለመተውራችን ልትስተዋል ያገኘ ይቀር። እሺ እሺ አንድ የንብ ቀፎ ውስጥ ሶስት የንብ አይነቶች አሉ። አንደኛው ንብ ንግስት ነው፣ ንግስት ንብ። ሁለተኛው ሰራተኛ ንብ ነው። ወንዱ ንብ ምን ይባላል? ወንዱ ንብ ድንጉላ። ድንጉላ ይሄን አንድ ጥያቄ ይቀር። ያው ይታወቃል። እሺ ኢቢኤስ ሲተረተር ምንድነው? ኢቢ ኤስ ኢትዮጵያን ብሮድካስቲንግ ሰርቪስ። ዋው አግኝተሃል። ለምን አንተ ሆናል? አግኝተሃል። አምስት ጥያቄ አንተ ትጠራጠራለህ? አይ አምስቱንም ጥያቄዎች በጣም ብዙ ሰው ፈተና የሆነበት ጥያቄ ነበር። አንተ ግን አምስቱን ጥያቄዎች መልሳል። እሺ ቴንክ ና የ200 ብር ተሸላሚ ይሆናል። እሺ አመሰግናለሁ። ያ ምን አመሰግናለሁ። እሺ ይመቻል። እሺ